ዛሬ በኢትዮጵያ ሰማይ ስር ሙዚቃ ዘን ተቀምጣለች። መዝሙር ያዘን ፍራጅ ዘርግታ ንዋጽናን ይያለች ነው። ሰላም ያትሮንስ ሚዲያ ተከታታዮቻችን። አጭር በሚባለው ዘመኑ ለሙዚቃ ውለታን የገባ የባለ ብዙ ሙያ ባለቤት የሆነው ኤልያስ መልካም በድንገት አጥተናል። ረዘም ላለ ጊዜ በጤና መታወክ የቆየ ቢሆንም ከህመሙ ጋር ግብግብ እየገጠመ ከዳዊት በገና ቀርቶ ከዝራ መሰንቆ ጨልፎ የሙዚቃ ጥማችን ይቆርጥ ስለነበረ በቀላሉ የምናጣው ሰው ነው ብለን አላመንም አልተዘጋጀንምና ሀዘናችን መሪር ሆነ። ኤልያስ ምታተኛም ክስተትም ነው። ከዘማሪያን እስከ ሙዚቀኛ በስራዎቹ ማስመሞት ይቻለ የተለየ ተሰጥኦ ሊታደለ የዝምታ አንደበት ሆኖ ባርማጭን ውስጥ ዜማ ሆኖ የታተመ ክስተት ለግጥም ተስማሚ ዜማን እየፈጠረ ለዜማ ተስማሚ ጊታርን እየተጫወተ ሙዚቃን እያጣፈጠ በሙዚቃ ጦር ሜዳ ላይ ጀግና እንደሆነ ወደቀ። በአራት አስርት አመታት እድሜው ከ400 በላይ ዜማን ሰርቷል። ስራዎቹ ደግሞ ህያዋን መሆን የቻሉ የሙዚቃው ቃቢዎች ናቸው። ውልደቱ አዲስ አበባ ነው። ወደ ሙዚቃ የገባበትን አጋጣሚ አይረሳም። ቤታቸው ውስጥ ይመጡ የነበሩ እንግዶች፣ በተለይ ደግሞ ጊታር ይዘው የመጡ እንግዶች ወደ ሙያው ለመግባት መንገዶች የነበሩ ይላል። ትምህርትን ብዛም የማይወደው ኤልያስ በህይወቱ ትልቅ ደስታን ያገኘ ያሬድ ሙዚቃ የገባለት እንደሆነም ይነገራል። ልታይ ልታይ የማይል ትውት ስብዕና እንዳለው ወዳጆቹ በአንድ ድምፅ ይናገሩለታል። ዛሬ በአስከሬን ሽኝቱ ላይ የተገኘው ተወዳጁ አቀንቃይ ቴዲ አፍሮ ባሰፈረው ማስታወሻ ሸመንደፈር ሲነሳ አቡ ጊታር ሲታወስ ኤልያስን አብሮ አለማሰብ አይቻልም። ኤልያስ በሚወደው ሙያ በቁመናው ቀልጦ ያለ ጊዜው ያለ እድሜው የተቀጨ የሚያሳዝን ወጣት ነው ሲል ገልጾታል። እኔ ደግሞ ማዕረግ ጌታቸው በሙዚቃ የመነነው ወጣት በሚል ርዕስ ያሰፈረውን ላክልላችሁ። ለሙዚቃ የመነነው ኤልያስ በዓሉ ግርማ ከአዲ ደራሲ መሆኑን የነገረኝ የቀድሞ መምህር ቴዎድሮስ ገብሬ ነበር። ከአድማስ ባሻገርን ካነበብኩ በኋላ እኔም የሱ ጭፍራ ሆንኩ። ታላቁን ደራሲ በክህደት ወነጀልኩት። ተስፋ ያጣውን አበራ ወርቁ ለምን ሲል በልብ ወለዱ መቋጫ ላይ በጉልበት ብሩሻሽ ጨብጦ ከብርሃን ጋር አገናኘው አልኩት። ፍርሃቱን ረገምኩኝ። እርግማኔ ግን በጊዜ ሂደት ተረታ። ከባሉ በላይ ከሃዲ የሆነ የጥበብ ሰው ተዋወቅኩ። ምናኑ ያስፈራል። ከዓለም ርቆ መኖሩ ያስደነግጣል። አብነት ተወልዶ አዲስ አበባን ዘንግቷታል። ዳርማርን ረስቶታል። ልደታ ሰፈርን ናፍቆ ይዟል። ምን ጉድ ነው አልኩ። ከተማ የኖር መመነን እንደሚቻል ከእርሱ ተማርኩ። የጥበብ ምንኩስናው አንቱ ቢያስብለው፣ እኔ ግን ኤሉ ለማለት አላንገራገርኩ። ኤልያስ መልካ ከሃዲ የጥበብ ሰው ነበር። ክህደቱ ጽልመትን ነው፣ ሽሽቱ ጨለማን ነው። ስራዎቹ ላይ የምታዘበው እውነት አንድ ቀን በድፍረት ጠየቅኩት። በሚያስፈራ ሀገርና ዓለም እየኖሩ ሁሌም ብርሃንን ማዜም ውሸት አይደለም አልኩት። ማረግ ውሸታም ነው እያልከኝ ነው? ፊቱን ወደ ኃይሌ ሮድስ አዞረ። ሰራዊቱ በተጠንቀቅ እየጠበቀኝ ነው። ጌቴ ያንን ላይ ሙዚቀኛ ከተስፋ ውጭ ሌላ መዝፈን የለበትም ብሎ ብዙ ነገር ተናገረ። አልበም ያላወጡ ሁለት ወጣቶች ጥበብ ከጨለማ ሽሽት መሆኑን ሊያብራሩልኝ ሀሳቤን ተቀባበሉት። የልጆቹ መልስ እዮም መኮንን በአንድ ወቅት ስለ ሙዚቃ ከሰጠው ቃለ መጠይቅ ጋር መመሳሰሉን ሳስብ ነገርየው የኤልያስ የህይወት ፍኖት ውጤት መሆኑን ተገለጠልኝ። ውሸታም ነው አልከኝ አለ በድጋሚ። ፈገግ አልኩ። እጁ ላይ ያለችውን ሲጋራ አሻሽቶ ለኮሳት። ሁለት ጊዜ ከማገ በኋላ ሀገር ማለት ምን ማለት ነው የሚል ጥያቄ አቀረበልኝ። ሀገርማ ሰው ነው አልኩት። መራሄ ተውኔት አባተ መኩሪያ ያዘጋጀውን ቲያትር ያለውን ሀገር ማለት ሰው ነው የሚል መዝሙር እንደሚወደው ስለማውቅ ብዙ አልተጨነቅኩም። ቀጠለ። የሀገር ተስፋ ማለት የሰው ተስፋ ማለት ነው። የኔና ያንተ ተስፋ ማለት ኢቢሲ መስራት ስንደርሰው ኢትዮጵያዊነትን ሩቅ አታድርገው። ኢትዮጵያዊነት ማለት የጥንዶች፣ የባለትዳሮች፣ የአንድ ቤተሰብ ፍቅር የወለደው ነገር ነው። ለእነዚህ ጉዳዮች የምንሰጠው ቦታ ነው ታላቋን ኢትዮጵያ የሚፈጥረው። እኔ በስራዎቼ ስለ ፍቅረኞች መለያየት እንዲዘም አልፈቅድም። ቀኑ ጨለመብኝ የሚል እንጉርጉሮ አልወድም። ምክንያቱም የፍቅረኞች መለያየት ነው የሀገርን መለያየት የሚወልደው። የግለሰቦች ጨለምተኛ መሆን ነው የሀገርን ጨለምተኝነት የሚፈጥረው። እኔ የካድኩት ጽልመትን ነው። እኔ የካድኩት ጨለማን ነው። የቤት ሰራተኛው ኤሊ ሰው ይፈልግሃል አለችው። ተነስቶ ወጣ። ሴ ለመስገን አልኩ። አያያዙ እኔንም ሊያጠምቀኝ ከጫፍ ደርሶ ነበር። የኤልያስ ሀዲድ ብርሃን ነው። የኤልያስ ኢትዮጵያን እናንተ ነን። የአብነቱ ብላቴና ክህደት ከክህደት ጋር ነበረ። በጊዜ ሂደት ከሀዲነቱን ወደድኩት። እንኳንም ውሸታም ሆንክ አልኩት። ሰውነት ህይወት ዳግም መተርጎም በተፈጥሮ ላይ መሰልጠን ነው። የኤልያስ መልካ ስኬት ምንጩ ህይወትን መተርጎሙ ተፈጥሮ ላይ መጎርመሱ ይመስለኛል። ኤልያስ ያንተን ጎርናና ቀጭን አስቀያሚ ድምፅ ወስዶ አዲስ ድምፅ ይለግሳል።
የሚካያ ባህሉ የመጀመሪያ አልበም አመታትን ወስዶ የመጨረሻውን ስራው እየተካሄደ ያለ አንድ ልብ ያላልኩት ድምጽ ገናውን ሰማሁብሽ ብሎ ሙሉ አልበሙ እንዳስፈረሳት ሰምቻለሁ። የጌታ ያንለይን ድምጽ ከባህል አላቁ ሲያስሻው ብሉዝ ደስ ሲለው ችግችጋ እንዲጫወት አድርጎታል። ኤልያስ መልካ ከሳሌ ደጋጎ እና ከሙላቱ አስታጥቄ በኋላ ተፈጥሮን በውል መግራት ይቻለ ኢትዮጵያዊ የሙዚቃ ሰው ይመስለኛል። ማሌት ገብረ ጊዮርጊስ ጋር የሰራውን የትግርኛ ሙዚቃ ልብ ብሎ የሰማ ሰው የምለውን ይረዳል። ያብነቱ ብላቴና የሙዚቃ ችሎታ ልምድ የወለደው ነው ብዬም ለመቀበል ይቸግረኛል። የኤልያስ መልካ የመጀመሪያ ስራ ሁሉም ይስማው የተሰኘው የጋሽ ማሙድ አህመድ ዜማ ነው። መግቢያና መሸጋገሪያዎቹን ደጋግሜ የተሰማቸው የበኩር ስራው እንዴት ዋጣለት የሙዚቃ ሰው ኢትዮጵያ ውስጥ አለ ብዬ ለማመን ይቸግረኛል። የለም ብዬ በድፍረት ይሟገታሉ። የቴዲ አፍሮ የመጀመሪያ አልበም እንዴት የጀማሪ አቀናባሪ ስራ ነው ብዬ ላምን ይችላሉ። ለዚያውም ክርስቲያን ስቱዲዮ ውስጥ ሰው አየኝ አላየኝ ተብሎ ተደብቆ የተሰራ ነዋ። የደበበ በአንድ ወቅት የነካ ሁሉ ይመርልህ የተባለ ሰው ነው ሲል ገልጹታል። እውነት ነው፣ የኢሉ ጣቶች ተአምረኛ ናቸው። እንደ ሚኪያ ድምፅ ታች አውርደው እንደ ዮብሬጌ ላይ ያወጣሉ። ፕሮዲሰሮች ከኤልያስ ስቱዲዮ የሚወጣን አልበም በውድ ለመግዛት አይሰስም። አድማጩም የጌታ ያንለይን አልበም 40 ብር ገባ ብሎ አልተወውም። ኤልያስን ለስራ ከመጨነቁ አንጻር በሰው እድሜ ቀላጅ አድርገው የሚያዩት ብዙ ናቸው፣ ግን ስህተት ነው። አረጋኝ ወራሽ ያወጣውን በቃ በቃ አልበም እኮ በአንድ ወር ብቻ ነው እየሰራው። ይርዳው ጤናው በጥቂት ወራት ውስጥ ሙዚቃ አስተምሮ ለአልበም ማብቃት ተአምር ይመስለኛል። ኤልያስ መልካ ቀጥታ የሚወድ አይነት ሰው ነበር። ካመነበት የሌላውን ድጋፍ አይፈልግም፣ ብቻውን ሆኖ ቢሆን የሚፋለመው። የቅጂና ተዛማጅ መብቶችን በተመለከተ በሸራተን ሆቴል በተካሄደው ስብሰባ ላይ የኢትዮጵያ ሙዚቃ ያበላሹ ያላቸውን ሰው ስም እየጠራ በአደባባይ ተችቷል። በአንድ ወቅት የባህልና ቱሪዝም ሚኒስትሯ ጋር ልታገናኘኝ ትችላለህ አለኝ። ምን ነው በሰላም አልኩት። አዲሱ የቱሪዝም ሞቷ ምድረ ቀደምትነት የሚሉት ነገር ሀገር እንደሚያዋርድ ልነግራት እፈልጋለሁ አለኝ። ምክንያቱም ጠየቁት፣ ምዕራባውያን የሰው ልጅ በዝግመተ ለውጥ መጣ ብለው የሚያምኑ ህዝቦች ናቸው። ሀገራችን ምድረ ቀደምት ብለን ማስተዋወቃችን ኑ ዝግመተ ለውጡን ያልጨረሰ ህዝብ ታገኛላችሁ ብሎ ከመቀስቀስ አይተናነስም አለ። ኤልያስ ነገሮችን የሚመለከትበት መንገድ እንዲህ ነው። ኤልያስ መልካን ነበር እያሉ ማውራት ይከብዳል። ከቀናት በፊት እፈልግሃለሁ ብሎ ደወለልኝ። ሴምሲ የሚገኘው አውታር ቢሮ ሄድኩኝ። ኤልያስ በቦታው አልነበረም። ደወልኩለት። ዲያሊሲስ ሲያሰራ ቆይቶ ናፕ እያደረገ እንደሆነ ነገረኝ። ካፍታ በኋላ ደረሰ። አጎንብሷል። መራመድ ተስኖታል። ሀይሌ ሩትስ እና ጆኒ ራግ አብረውታሉ። መብራት በመጥፋቱ የህንፃው ሊፍት አይሰራም። አራተኛ ፎቅ ለመድረስ ደረጃዎችን መውጣት ጀመረ። ሶስት ደረጃዎችን ከወጣ በኋላ አቃተው፣ ቁጭ አለ። ተፈጥሮ ላይ የሚያምፀው ኤልያስ እንደ ተረታ ገብቶኛል። አራት ፎቅ ለመውጣት ከሀያ ደቂቃ በላይ ወሰደበት። ሂሮ ተገናኘ። ስለ አውታር አወራ። ድምፅ ይቆራረጣል። እረፍት አድርግ አልኩት። ሞትን ለመተባበር አለኝ። ደነገጥኩ። በመሀል አንድ አይነት ስውር ወደ ቢሮ ገባ። ለመነሳት ቢያቅተው ተቀምጦ አልጠበቀውም። አጎንብሶ ሄዶ እየመራ ወንበር ሰጠው። ኤርፎኑን ከኪሱ አወጣ። የልጁ ሞባይል ላይ ሰክቶ ሙዚቃው መስማት ጀመረ። ያንተን ድምፅ ነው መስማት የሚፈልገው፣ ያንተን ዘፈን ነው የሚፈልገው አለው። ልጁ የእኔ ድምፅ እኮ ነው ሲመለሰለት እንዳልወደደ ፊቱ ላይ ያስታውቃል። ታገሰኝ፣ በደንብ እናወራለን ብሎ ወደኔ ተመለሰ። ሁኔታው ልብ ይሰብራል። ዓለምን ጥሎ የመነላት ሙዚቃ እስካሁን የነብሱ ገዥ መሆኗ ይገርማል። አሁንም ስቱዲዮ ትገባለህ አልኩት። አዎ አለኝ። ለእሱ ባልነግረውም ከሞት ጋር እልህ እንደተጋባ ተረድቻለሁ። ተፈጥሮን ለማሸነፍ ልክፍቱ እዚህ ድረስ መሆኑ ቢያስገርመኝም ምንም ልለው አልፈለግኩም። የቢሮውን ደረጃ ቁልቁል ስጀምር ለምን እንደሆነ ባላውቅም አጋፋሪ እንደሻው ትዝ አለኝ። አጋፋሪ እንደሻው በስብሐት ገብረ እግዚአብሔር ልቦለድ ውስጥ ያለ ዋና ገጸ ባህሪ፣ ያ ሞትን ሽሽት በቁሎን ጭኖ ሩቅ የሚሄደው አጋፋሪ እንደሻው፣ ከሞት ሊርቅ ፈረሱን ሽምጥ የሚጋልበው አጋፋሪ እንደሻው። ለኤልያስ ያን ፈረስ ተመኘውለት። ያብነቱ ብላቴና አፍንጫው ስር ከሚገኘው ሞት የሚያርቀው አንዳች ነገር አሰብኩ። ከሙዚቃ ውጭ ምንም እንደሌለ ተረዳው። የኤልያስ አልጋ ጠልቶ ሙዚቃ ውስጥ መመሸግም ትክክል ነው አልኩ። ግን የኤልያስ ሙዚቃ እንደ አጋፋሪ እንደሻው ፈረስ ለጊዜው እንጂ ለዘላለሙ ከሞት ለማምለጥ የሚረዳ አልነበረም። ጠዋት ጆኒ ራግ ጋር ደወለልኝ። አጣ ነው ሲል ማመን አልቻልኩ። ተፈጥሮ የሚረታ ወዳጅ ኤልያስ መልሶ ተረታ። ወደማይቀረው ዓለም ለቤ በተሰለፍንበት ፌርማታ ላይ የማውቀው ቅኑ ኤልያስ ተራው ደርሶ ጥሎኝ ሄደ። ደህና ሁን ብርሃን የምትናፍቀው ሁን ወንድሜ ሲል ገልጧል። እኛም ለወዳጅ ዘመዶቹ መጽናናትን እየተመኘን አላፊ በሆነች ዓለም የማያልፍ ጥሩ ታሪክ እንድንሰራ መልእክታችን እናደርሳለን። መስከረም 25 2012 ዓ.ም